በጉድጓድ ውስጥ እሷን ሀገር ተውት፣ እንደው አትጥሩት እና መንደቶ ነው ወደ ውብ ሀገር ነው ገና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 
ብቀርጭውም እንዲያው በጣም ነው የሚያምረው። ከሬዲዮ በላይ ይበልጣል። ቪዲዮ ቪዲዮን ለማሳመርማ ብዙ ይጣራል። እግር መንገድ ስላለው እኮ ነው እንደዚህ። ኧረ ከባድ ነው፣ ከባድ ነው፣ ከባድ ነው። እኔ እንደዛ አይደል አይቻላቅም። እኔ እንደዛ አይ አይ ማር ግን እንደዛ አይቻላቅም። ደግሞ የሚገርማችሁ መቼም አንዱ ሲጥር አንዱ ወላሂ ላዚም ምርጥ ነው። እግር መንገድ ስላለው ብቻ ቤት ወሬ ሁላችንም እኮ ገጠር ነው ያደግነው። እኔ ገጠር አይደለም ሻልኩ የእግር መንገድ ስላለው ነው እንጂ አሁን ምን ይወጣለታል? አንተ አሁን ለምን በመኪና ዘመ እኔ መኪናዬን ራሱ አኑሪ ራሱ ደግሞ መኪናዊቷ አልሄድም ብላ አልኳችሁ። ወዲያ ገዙ ስድር አትልም መሰላቸው አልሄድም ብላለች። የእሷ እንዲያገት መኪና ይሄዳል እንዴ አየር አየር የማያልፈው ዳገት መኪና ይር ብሎ መኪና ይር ሊገላፉትኝ ሆዴን ግጥም አድርጌ አስሬ የገዛሁትን መኪና ወላሂ ሆዴን ግጥም አድርጌ ወላሂ አልበላም አልጠጣም ብዬ እኮ ነው የገዛሁት። እዛው ዝጄ እንጂ ወላሂ ኧረ በጣም የሚያስደነግጥ ሀገር ነው። ወላሂ ሀቅ ለማውራት ቪዲዮ ቀርጫዋለሁ፣ ብዙ ቀርጫለሁ እነሱን ሳይቀር ሲሄዱ በመንገዱ ላይ ሁሉንም ቀርጨዋለሁ። በጣም ነው የሚያምረው፣ ግን የእግር መንገድ ስላለው ብቻ እነሱ በቃ በመኪና ለምን እዛው ደርቀቅ ብለን አልገባንም ብሎ ካረኳት አንዷ አንድ ቆረቆር ብሎ ካረኩ ውስጥ ሀቢቢ አንተ ሀቢቢ ወላ ሰማአትሽ የሰማው ነገር አለ የሰማው ነገር አለ ወይ ነው ምልክ እዛ ሀገር እንዴት ነበር? አንተ ራስህ ተናገር። እዛ ሀገር እንዴት ነበር? ኧረ ተመችቷቸዋል እንጂ ዋ ብለዋል። በነገራችን ላይ አገሩ አቀማመጡ ምናምን ያለው ሳሩ ምናምን ሳሩ ምናምን ምናምን አሪፍ ነው፣ ማሻላ ነው የሚያስብለው አገሩ ማለት ነው። ግን ለመኖር ግን ከባድ ነገር ነው፣ ከባድ ነገር ነው። ማለት አንድ ቦታ ለመኖር ሐኪም ቤት ቅርብ መሆን አለ ያልክ ያለው ዙሮ መኪና አይገባውም ነው። ለመኪና አይደለም ያልኩት፣ ለምሳሌ ሰው ምጥ ሊያዝ ይችላል። እዛ አካባቢ ያሉ ምጥ የሚያዙ ሰዎች እንዴት ነው? ቤት እኮ እንደዛ ትምህርት ቤት እኮ እኛ ቤት በላይ እኮ ሐኪም ቤት አለ። ምጥ የሚያዙት እንዴት ብለው ሊሆን? መቼም ፈጣሪም አያጠናባቸውም ማለት ከቦታው አንጻር እንደው ሊከፋ ይችላል እንጂ ያ እንደው ታይፉድ እና ታይፈስ እንትን ቢል በቃ ሲል እና ሆድ ህመም ቢመጣ ወደታች ወደ ላይ ድንገት ቢፈጠር ሰውየው ወደ ሐኪም ቤት ሳይሄድ ጠብ ሊል ይችላል። እንደ ስሚ የሰው ሀገር አታጥላላኝ ይለኛለን። የሰው ሀገር ነው እንዲያ? የሰው ሀገር እኮ አይደለም የራሴ ሀገር ነው። አሰቡም እንደ ኢትዮጵያ እኮ ነው። የሰው ሀገር ምናምን የምትሏላችሁ የሰው ሀገርማ ወደዛ ማዱ ያላችሁ ናችሁ፣ ሰው ሀገር ያላችሁ። እኔ ኢትዮጵያ ውስጥ ያለን ኢትዮጵያ ነው እያልኩኝ ያለው ተረግ እኛ ጋር ኢትዮጵያ ያለ ሰው እኮ የሰው ሀገር የዛ ሀገር አይባልም። ሀገር ውስጥ ነው እኛ ያው አካባቢውን ነው የምናወራው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ደህና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው? እኔ ያለው ደህና ነኝ አልሐምዱሊላህ። መተናል። ዛሬም እንግዲህ በመግቢያ ላይ ባያችሁት ቪዲዮ ከች ብያለሁ። እንግዲህ ላይክ፣ ኮመንት፣ ሼር አድርጉ። አዲስ ከሆናችሁም ደግሞ ሰብስክራይብ በማድረግ ቤተሰብ ሆኖላችኋለሁ። ዛሬ የመጣሁበት ጉዳይ እንግዲህ እንዳያችሁት ነው፣ በነ ዳውድ ነው። መቼም አስሊ ሁሌ ዳውድ ዳውድ እያለች ነው። አንቺ ልጅ ለምን አትፋቻቸውም እነዚህን ሰዎችን ትላላችሁ እንግዲህ መቼም በሉ ችግር የለውም። እኔም አልፋታቸውም እንዴ ስለምወዳቸው እኮ ነው። በነገራችን ላይ ዛሬ ደግሞ ትንሽ ደስ ብሎኛልም አናዶኛልም። አንድ ለተሰብስበው እንደዚህ ያው ሲመጡ ደስ ይላል።
ሙሰኪናንም ዛሬ እንግዲህ አሳይቶናል፣ ይዞ መጥተዋል። እንግዲህ ግን ትንሽ ቅር ያለኝ ነገር ደግሞ አለኝ። ምን አገባሽ እንዳትሉ እንደምትሉ አውቃለሁ። ችግር የለውም በሉ የፈለጋችሁትን። መባልን አንፈራም መሆንን እንጂ። እና እንግዲህ ዳውድ ያው ትላንትና ላይቭ ላይ ገብቶ ነበረ፣ ብዙ ነገሮችን እያለ ነበር። በተለይ ያው ባለፈው እንግዲህ የሚስቱ ሀገር ሂዶ ነበረ። አገሯ ሂዶ ቤተሰቦቿንም አይቶ አገሩንም አይቶ መጣ። ግን ይኸው ዛሬ ላይቭ ላይ እሷንም ቁጭ አድርጎ እሷን እንግዲህ ደሟን ትክትክ እያደረገ የምናገራቸው ነገሮች ትንሽ ያናዳል ብዬ አስባለሁ። ምክንያቱም ከወደዱ ሁሉንም መውደድ ነው፣ መጥፎውንም ጥሩውንም አይደል እንዴ? አንዱን ወዶ አንዱን መቶ ምናምን ተገቢ ነው አልልም። ከወደድካት እስከነ ምናምንቷ ነው። እና እንግዲህ ሀገሯ ርቀቱን ገጠርነቱን ሀገሩ እንደማያምር ምናምን ነው ሲዘበራርቅ የነበረ። ሙሰኪናዬ እንግዲህ ንድድ ብላለች። እንዳያችሁ እኮ በጣም ስትናደድ ነበረ እንደዛ በማለቱ። ምክንያቱም ሀገር ያው ሁላችንም የገጠር ልጆች ነን። ነገር ግን ያው ርቀቱ ምናምን እንግዲህ እንዳመረረው ነው። በጣም እንትን ብለዋል፣ አማሮታል። ብዙ ጊዜ የሄደ ሰው ይመስል በየቀኑ የሄድ ይመስል በጣም አማረረው አካበደው ብዬ አስባለሁ። እሱም የገጠር ልጅ መሆኑ ረስቶታል። ግን ምንድን ነው እዚህ ጋር እንግዲህ ያው ቢያንስ መኪናው ተጎዳበት። እንግዲህ ያን ሁሉ መንገድ ሂዶ መኪና እንደዚህ ሆኖ ላቤን ጠባሪቅ የገዛሁት መኪና አልበላ አልጠጣ ብዬ አንጀቴን አስሬ የገዛኋትን መኪናዬን እንኳን እንደዚህ ሆኖ ምናምን ብሎ በጣም በሀገሩ እየተማረረ ይታያል። እዚህ ጋ እንግዲህ እንኳን ሀገራችን ውስጥ ይቅርና ሰው ሀገር እንኳን ባህር አቋርጠ እንኳን ለምስትክ ስትል መታል አይደል? እንዲም ለምን ይካዳል? ዛሬ ደግሞ ሀገር ውስጥ ኢትዮጵያ ውስጥ ሆኖ ገጠር ውስጥ በመሄድክ እንደዚህ ውኡ ብለ ያዙ ይልቀቁኝ ብለ የምታማርረው ለምንድን ነው? ይናል እንግዲህ ከወደድከው እስከነ ምናምንቱ ነው ሁሉ ነገሩን ነው። እንደዚህ እሷ ሚስትህን አጠገቢ ቁጭ አድርገ እንደዚህ እያናደድካት ውኡ ብለ ለተመልካች አቤቱታ እየተናገረ ነው። እንግዲህ እንዳያችሁት እኔ ያው ድጋሚ የሚሄድም አይመስለኝም በዚህ ሁኔታ። በጣም እንትን ብሏል፣ ተናደዋል። ምክንያቱም ርቀቱ ርቀት አይደለም ይሄ፣ በቃ ሰነፍ እኮ ነው፣ ስንፍና እኮ ነው። ምን ነው ወንድ ልጅ አይደለክ እንዴ? የገጠር ልጅ አይደለክ እንዴ? እንኳን ወንዱ ሴቱ እንኳን የእግር መንገድ እኮ በጣም ነው እንትን የሚለው የሚሄደው። እና አንተ ደግሞ እንዴት እንደዚህ ልታካብድ ልታማርር ቻልክ? እና ሙሰኪናዬ እንግዲህ አዘንኩልሽ። ካሁን በኋላ ባልሽ ተከትሎሽ ቤተሰቦችሽ ሀገር እንደማይሄድ ነው። እሷ እንግዲህ ተናዳለች በጣም አላሰራት ሁሉ አለ እኮ በጣም እንትን በማለት ማለት ነው። በማሩ ብቻ አመስግኗል። እኔ ራሱን በነገራችን ላይ ማሩ ሳየው ወይኔ እንዴት ደስ እንደሚል ማሻላ። ማሩ ምርጥ ነው፣ የማር ሀገር ነው። እንደዛ ያኔ መሰለ ማር እንግዲህ ቤተሰቦቿ ሲያቀርቡ አይቼ እንዴት ደስ እንደሚል ማሻላ። ግን የሀገሩን ርቀት ደግሞ እንግዲህ ውኡ ብለዋል። እንግዲህ አቶ ዳውድ ሁሉንም በመኪና ስለለመድክ አንተ በቃ ገጠርነቱ ረስታል ማለት ነው። የገጠር ልጅ አይደለሁም ገጠርን በእግሬ አልሄድም ብለዋል። እንግዲህ እንኳን መኪና ቀርቶ አውሮፕላን ራሱ የማይወጣው ዳገት ነው ብለዋል። እንግዲህ እኔ ምን አይነት እንትን እንደሆነ አላውቅም። እንግዲህ ሩቅ ሀገር ያገባችሁ ወይም የምታገቡ ሰዎች እንግዲህ ተጠንቀቁ፣ መጀመሪያ ሳታሳውቁ። ምን ነው እስከ ዛሬ ግን ሳታቀርተ ነው የት ሀገር ልጅ እንደሆነ ታውቃለህ? ሳትጠናኑ ሳትተዋወቁ ነው እንዴ የተጋባችሁት? አሁን ሁሉም ነገር ዱብዳ ሁኖብህ እንደዚህ ስታወራ እኔ ገርሞኛል። እና ብቻ ግን ሙሰኪናዬ አይና ፍጥጥ እያደረገች ብቻ ትመለከተዋለች፣ በግልምጫ በምናምን ብቻ። ይሁ እንግዲህ ምን ታደርጊያለሽ? ይሄ ባልሽ መቼም ዝም ብሎ እንትን ነው፣ ፈሪ ነገር ነው። ገጠር መንገድ ምናምን መሄድ አይፈልግም። ስንፍናው ነው ይሄ፣ ሰነፍ። የገጠር ልጅ አይደለክ እንደ ምንድን ነው እንደዚህ የሚያሰንፍክ እንደዚህ የምታማርረው? በዚህ ላይ ደግሞ ምን ሁሌ አትሄድ ወይ? በስንት ጊዜ አንዴ ብትሄዱ ነው? ግን እንደዚህ ሆኖ የቤተሰቦቿን ሀገር እንደዚህ አማሮ መናገር፣ ኧረ እዚህ ጋር እንግዲህ ሚስቱን ቁጭ አድርጎ ሀገሯን ከፍ ዝቅ አድርጎ ስናገር ነበረ። እንግዲህ ሙሰኪናዬ ቻዩ ምን አባቱን ስና ምን ታረጊዋለሽ እንግዲህ። እና ለማንኛውም እንግዲህ ውዶችዬ፣ እኔ ምንድን ነው ማለት የምፈልገው እንደዚህ አይነት ነገር ዱብዳ ከሚሆንባችሁ መጀመሪያ እስቲ ተጠናኑ፣ ተዋወቁ። ሁሉም ነገር ካወቃችሁ፣ በእርግጥ ያው ሁሉም ነገር በአንዴ አይታወቅም። ግን ሆኖም ደግሞ በተለይ እንደዚህ ሰው ትዳር ሲመሰርት የራስ የሆነ ነገር ብሎ ሲመሰርት ሁሉም ነገር ባክግራውንዱንም ያለውን ነገር ማወቅ አለበት አይደል እንዴ? አንዴ ከገባበት በኋላ ግን እንደዚህ ማማረር እኔ ተገቢ ነው አልልም። አሁን ዳውድ እንግዲህ እንደሚመስለኝ አማረዋል። እንደውም በቃ ድጋሚ ድርሽም አይልም እንዳየሁት ከሆነ
ምን ነው ባላገባዋት ሁሉ እስከ ማለት የደረሰ ይመስለኛል። እዩት እዚህ ጋር በተለይ እንዴት ተማሮ ሲናገር እንደነበረ። ኧረ ምን ነው በቀረብኝ። ምን ነው ባላገባት ቺን የመሰለች እንቁላል የመሰለች ቺን የመሰለች ቆንጅዬ ገጠር ያፈለቃት ቆንጅዬ። በነገራችን ላይ ኢትዮጵያ እኮ ማሻላ ሁሉም በገጠሩ በከተማ በተለይ ገጠር ልጆች ቆንጅዬዎች ናቸው። አሁን ሙዘኪና የእውነት ቆንጅዬ ነች። ትንሽ ነቃ ብትል ቆፍጠን ብትል ምናምን መጣ ጎበዝ ነች። እውነት ምንም አይወጣላትም። እንደውም ለዳውድ ትገባለች ይቻውን። ያ እውነት በእርግጥ እሱም እኮ ትንሽ ቆፍጠን ብልና አላ እንደዚህ እንትን ብል አሪፍ ነበረ። ብቻ ግን ቺን የመሰለች ውብ ቆንጆ ንግስት ሰጥቶካል ያ የምታማርራው ገጠር ወይም ደግሞ ያ ሀገሩ ማለት ነው። ቺን የመሰለች ካገኘሃት እንግዲህ እሷንም ወደ ሀገሯንም መውደድ ማክበር አለብህ። አንዱን ወዶ አንዱን መተው የለም። ወደድክም ጠላክም እንግዲህ ትኖራታለ ማለት ነው። አታማርር ዴ አማረረ እኮ። ለማንኛውም እዚህ ቪዲዮንም አስገባላችኋለሁ ተከታተሉት። በጉድጓድ ውስጥ ረሷን ሀገር ተውት፣ እንደው አትጥሩት። እና መንደቶ ነው ወደ ውብ ሀገር ነው ገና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 
ብቀርጭውም እንዲያው በጣም ነው የሚያምረው። ከሬው በላይ ይበልጣል። ቪዲዮ ቪዲዮን ለማሳመርማ ብዙ ይጣራል። ኧረ ከባድ ነው፣ ከባድ ነው፣ ከባድ ነው። እኔ እንደዛ አይደለም፣ አይቻላቅም። እኔ እንደዛ አይ አይ ማር ግን እንደዛ አይቻላቅም። ደግሞ የሚገርማችሁ መቼም አንዱ ስትል አንዱ ወላሂ ላዚም ምርጥ ነው። እግር መንገድ ስላለው ብቻ ቤት ወሬ ሁላችንም እኮ ገጠር ነው ያደግነው። እኔ ገጠር አይደለም ሻልኩ እናተኔ የእግር መንገድ ስላለው ነው እንጂ አሁን ምን ይወጣለታል? አንተ አሁን ለምን በመኪና ዘረተ? እኔ መኪናዬን ራሱ ኑሬ ራሱ ደግሞ መኪና ይቷ አልሄድም ብላ አልኳችሁ። ወዲያ ገዙ ስድር አትልም መሰላቸው አልሄድም ብላለች። የእሷ እንዲያገት መኪና ሄዳል እንዴ አየር አየር የማያልፈው ወዲያገት መኪና ሄድ ብሎ መኪና ሄድ ሊገላፍቱኝ ሆዴን ግጥም አድርጌ አስሬ የገዛሁትን መኪና ወላሂ ሆዴን ግጥም አድርጌ ወላሂ አልበላም አልጠጣም ብዬ እኮ ነው የገዛሁት። እዛ ወስጄ እንጂ ወላሂ ኧረ በጣም የሚያስደነግጥ ሀገር ነው ወላሂ። በሀቅ ለማውራት ቪዲዮ ቀርጫዋለሁ፣ ብዙ ቀርጫለሁ እነሱን ሳይቀር ሲሄዱ በመንገድ ሁላ ሁሉንም ቀርጨዋለሁ። በጣም ነው የሚያምረው፣ ግን የእግር መንገድ ስላለው ብቻ እነሱ በቃ በመኪና ለምን እዛው ደርቀቅ ብለን እናልገባለን ብሎ ካረኳት አንዷ አንድ ቆረቆር ብሎ ካረኩ ውስጥ ሀቢቢ አንተ ሀቢቢ ወላ ሰማት ሸ የሰማው ነገር አለ የሰማው ነገር አለ ወይ ነው ምልክ እዛ ሀገር እንዴት ነበር? አንተ ራስ ተናገር። እዛ ሀገር እንዴት ነበር? እሱ ተመችቶታል። ኧረ ተመችቷቸዋል እንጂ ዋ ብለዋል። በነገራችን ላይ አገሩ አቀማመጡ ምናምን ያለው ሳሩ ምናምን ሳሩ ምናምን ምናምን አሪፍ ነው፣ ማሻላ ነው የሚያስብለው አገሩ ማለት ነው። ግን ለመኖር ግን ከባድ ነገር ነው፣ ከባድ ነገር ነው። ማለት አንድ ቦታ ለመኖር ሐኪም ቤት ቅርብ መሆን አለበት። ያልክ ያለው ዙሮ መኪና ይገባው ነው። ለመኪና አይደለም ያልኩት፣ ለምሳሌ ሰው ምጥ ሊያዝ ይችላል። እዛ አካባቢ ያሉ ምጥ የሚያዙ ሰዎች እንዴት ነው ቤት እኮ አለ፣ እዛ ትምህርት ቤት እኮ እኛ ቤት በላይ እኮ ሐኪም ቤት አለ። ምጥ የሚያዙት እንዴት ብለው ሊሆን? መቼም ፈጣሪም አያጠናባቸውም ማለት ከቦታው አንጻር እንደው ሊከፋ ይችላል እንጂ ያ እንደው ታይፉድ እና ታይፈስ እንትን ቢል በቃ ሲል እና ሆድ ህመም ቢመጣ ወደ ታች ወደ ላይ ድንገት ቢፈጠር ሰውየው ወደ ሐኪም ቤት ሳይሄድ ጠብ ሊል ይችላል። እንደ ስሚ የሰው ሀገር አታላላኝ ይለኛለን። የሰው ሀገር ነው እንዲያ? የሰው ሀገር እኮ አይደለም የራሴ ሀገር ነው። አሰቡም እንደ ኢትዮጵያ እኮ ነው። የሰው ሀገር ምናምን የምትባላችሁ እንዴ? የሰው ሀገርማ ወደዛ ማዱ ያላችሁ ናችሁ፣ ሰው ሀገር ያላችሁ። እኔ ኢትዮጵያ ውስጥ ያለን ኢትዮጵያን ነው እያልኩኝ ያለው። ተረገ እኛ ጋር ኢትዮጵያ ያለ ሰው እኮ የሰው ሀገር የዛ ሀገር አይባልም፣ ሀገር ውስጥ ነው። እኛ
ያው አካባቢውን ነው የምናወራው። እና ጀማል ደግሞ ምን ሊሰራ መጣ እዚህ?